እሺ፣ በትናንትና እውነት ሲዲ ይዛችሁ ሂዱ ተብላችሁ እንድናደምጠው አባቶቻችን ሲነግሩን ከነበረው ሲዲ ውስጥ መዝሙር ውስጥ ጌታ ያንተ ፍቅር፣ ጌታ ያንተ መውደድ እየተከተለኝ በሄድኩበት መንገድ ያጽናናኛል፣ ያበረታኛል፣ መገኘትህ ሰላም ሆኖኛል፣ ያጽናናኛል፣ ያበረታኛል፣ ማዳንህም ሕይወት ሆኖኛል ብለን በመገኘቱ ያበረታን በማዳኑም ሕይወት የሆነን ጌታን እንዲህ እናመሰግነዋለን። መዝሙሩን በስላሴ ስም እንጀምራለን። ማሲንቆ መቼው ካለ እንግዲህ ማሲንቆን እየመጣህ እንዘምራለን። Guitar.
አሜን አላችሁ። እግዚአብሔር የተመሰገነ ይሁን። አሜን።